ተመልካቾቻችን እንደምንሰንብታችኋል የዛሬ ፕሮግራማችን የሚያተኩረው በወላጆችና በልጆች መካከል ስላለው ግንኙነት ግን ሞር በደንብ ፎከስ የምናደርገው ግጭትን በተመለከተ ነው ግጭት ቤተሰብ ውስጥ የሚነሳ ነገር ነው ማንም ቤት ያለ ነገር ነው ግን ይሄ ግጭት ሲነሳ እንዴት አድርገን ነው ፖዘቲቭ በሆነ መንገድ የልጆቻችንን ስሜት ሳይሰበር እኛም ደግሞ ሳናዝን በተስተካከለ መልኩ መፍታት እንዴት እንችላለን የሚሉትን ሀሳቦች እያነሳን ነው የምንነጋገረው ሁለት እንግዶች ጋርብዣ የላችኋለሁ በስቱዲያችን ዶክተር ክንፈ ካሳይ ሄለንን ሾ እንግዲ ዶክተር ታውቀው ማግኘት አላችሁ ለብዙ አመታት በፋሚሊ ካውንስሊንግ ሲሰራ ነበረ አስተማሪ ነው ስፔሻል ኤጁኬሽን አስተማሪ ነው እንግዲህ ዶክተር ክንፋይ አንተን ዲግሪዎች ብዘረዝር በጣም ብዙ ናቸው ግን በጣም ደስ ብሎኛል በዚህ ላይ ብዙ በሶሽሎጂ ማንጻር ና ስ ሳይኮሎጂ ብቻ ሳይሆን ከብዙ አንጻሩ ነው የምትመለከተው እና ከአንተ ጋር ቆይታ በማድረጋችን ዛሬ ደስ ይለኛል እንደዚሁም ደግሞ ዶክተር ብቃት ጆይንት አደርገናለች። ዶክተር ብቃት ደግሞ ክሊኒካል ሳይኮሎጂስት ናት ፋሚሊ የግለሰብ የጥንዶችን ሁሉ ካውንስሊንግ ትሰጣለች ከሄለን ሾም ብቃት ደስና ሀር ፈርስት ታይም ብዙ ጊዜ ከኛ ጋር ቀርባለች ሶደስ ብሎኛል እንኳን ደና መጣሽ ዶክተር ብቃት እንግዲህ መግባ ላይ እንደጠቀስኩት ዶክተር እኔ አንድ ነገር ብልደስ ይለኛል ምክንያቱም ወላጆች ሁልጊዜ ልጆችን ሲቀጡም ወይም ደግሞ ቤት ውስጥ ግጭት ሲነሳ መፍትሄ የሚፈልጉት አሁን ለምሳሌ አባቴ እናትና አባቱ ያሳደጉበት መንገድ አለ እሱኛን ያሳደገበት መንገድ አለ እኔ ልጆቼን የማሳድግበት መንገድ አለ እንግዲህ ሁሉ ከትውልድ ወደ ትውልድ አባቴ ከአባትና እናቱ ጥሩ ነገር ወስዶ ለመልቀያ ያለበትን ትቶ በአዲስ መልኩ ነው እኔ ላይ መጣው እኔ ደግሞ ከአባቴ ኦኬ አባቴና እናቴ እንዲህ አርገውልኛል በዚህ መልኩ ከነሱ ጥሩን ሐሳብ ወስጃለሁ እኔ ላይ ደግሞ ትንሽ ቀየር ማረግ አለብኝ የሚላቸው የምልሆን ሀሳቦች እያዝን ነው የምንመጣው መጣው አይደለ ኮንፍሊክት ደሞ በተለይ ግጭት በጣም በየቤቱ ያለ ነገር ነው በውቀታችን ነው እነዚህን ግጭቶች አንድ ለምናረጋው ግን መማር ስንችል። ማወቅ ስንችል ብዙ ነገር ማስተካከል እንችላለን እና ደስ ብሎኛል ይህንን ሀሳብ እኛ ልናነሳ በመቻላችን በመጀመሪያ ብንጀምር ደስ ይለኛል የሚያንጽ ያልሆነ ጠቃሚ ያልሆነ ግጭት መፍታት በወላጆችና ና በልጆች መካከል ምንን ይመስላል ስቲ ካልተስተካከለውን ጀምርና የተስተካከለው እንገባለን ማለት ነው ነን ኮንስትራክቲቭ የሆነ ግጭት ምንን ይመስላል በወላጆች መካከል ዶክተር ካንሰል ጀምረ እሺ እንግዲህ የመጀመሪያ መጀመሪያ ስለ ልጆቹ ይኖርብናል ቤተሰቦች ልጆቻቸውን ወደ ትምህርት ቤት በሚልኩበት ጊዜ ቁጥርና ንባብ ብቻ ተምረው እንዲመጡ አይደለም የሚላኩት ምክንያቱም ትምህርት ቤት ብዙ የሚሰራው ስራ አለ በልጆች ባህሪ በልጆች ኢንተሌክቹዋል እድገት ላይ ትምህርት ቤት እንግዲህ ሶሲዮሎጂ ቃላቶች ነው የምጠቀመው በአብዛኛው ና እተረጉማቸዋለሁ እና አንደኛው ኮረስፖንደንስ ፕሪንሲፕል የሚባል አለ ትምህርት ቤትና ህብረተሰብ የተያያዙ ነገሮች ናቸው ትምህርት ቤት ውስጥ የሚያዩትን ባህሪ ልጆቹ ውጭ አይውታል ይመለከቱታል እና እዛ ነው የውጭን ባህሪ የሚመለከቱት ትምህርት ቤት ውስጥ ሆነ ነው ሌላ ምንድነው ትምህርት ቤት ካልቸራል ትራንስሚሽን የሚባል ነገር አለ ካልቸር ነው ትራንስሚት የሚያደርግላቸው አብሮ የመኖርን የመተጋገዝን የመሸካከምን እውቀት እዛ ያገኛሉ ሌላውም ደግሞ ምንድን ነው እዛ እንትን ውስጥ ማህበራዊ ኑሮን የሚማሩበት ቦታ ነው ሶሻል ርኒንግ ይባላል ማህበራዊ ኑሮ እንትናሉ እዛ ትምህርት ቤቱ ደግሞ ሲግኒፊካንስ የሚባሉት አሉት ሲግኒፊካንስ አርስ የሚባሉ በሶሲሎጂ ተማሪዎች ናቸው ግን የልጆችን ባህሪ ለመለወጥ የሚችል ውቀት ያላቸው ናቸው እንግዲህ በእነዚህ ሁሉ አይምሯቸው ተለውጦ አድጎ ነው ወደ ትምህርት ወደ ቤት የሚመለሱት እንግዲህ እያደጉ ሲሄዱ ማለት ነው እናትና አባት ግን የሚወዱት የላኩትን ጌታቸውና ሰናየትን ነው እንጂ እንደ ድሮ ባህሪው ተለውጦ ሰው አይፈልጉም ምክንያቱም ሞር ካምፕትብል የሚሆኑት በነዛ ድሮ በሚያውቋቸው ልጆች ነው ብዙውን ጊዜ በልምድ እንጂ በእውቀት አናሳድግም ልጆቻችንን በልምድ እናሳድገ ያ ልምድ ከምናሳየው ከምናየው ባህሪ ጋር አይመጣጠንም ኮንፍሊክት ይፈጥራል ስለዚህ ጠብ ይፈጠራል ማለት ነው ብዙን ጊዜ እንትን ብለን ትምህርት ቤት ውስጥ የመነጋገር ቅርጽ ይዘ ነው የመጡት ኮንስትራክት የሆነ ሰንተንስ መስራት ይችላሉ እንደ ድሮ ምን አይሉም ተለውጧል እንደ ይሄ ልጅ ረገኘው ችጥሬ ምና ይባላል ካደገች በኋላ ትቆረጥ ነገር ነገር ሁለተኛ ጥያቄ ጠይቁና ለምሳሌ ለምንድነው ነው አንተ ይህን ሳትሰራ ይቆየው ይልና ልትመለስልኝ እንዳይሆን ጥያቄ ጠይቆ መልስ አይፈልግም ቤተሰብ እና እነዚህ ልጆች እያደጉ መምጣታቸውን ሬኮግናይዝ አያደርጉም ቤተሰቦች ስለዚህ ያ ኮንፍሊክት ይፈጥራል አይግባቡም ማለት ነው ቫሉ ኮንትራዲክሽን አለ ተምረው የሚመጡት ልጆች እውቀታቸውን ቤት ውስጥ መለማመድ አልቻሉ ምክንያቱም እናትና አባቴ የድሮውን መንገድ ነው የሚፈልጉት እና ያ በጣም እንትን ያደርጋል በጣም ቤተሰብ ውስጥ ረብሻ ይፈጥራል ጭቅጭቅ ይፈጥራል እና ይሄ እንግዲህ የመጀመሪያው ነው እርግጥ ከትምህርት ቤት ነው የሚጀምረው ለማለት ነው ለማለት ነው ነገሩ ከትምህርት ቤት ነው ይጀምራል ለማለት ነው ዶክተር ብቃት ምን ትጨምር ላይ እንግዲህ ጠቃሚ ያልሆኑ የግጭትን የመፍቻ ነገሮች በቤተሰቦች ላይ በልጆች እና በወላጆች ላይ ምንን ይመስላል ታያለሽ እንግዲህ ዶክተር ክንፈ እንዳለው ሁለት አይነት የልጅ አስተዳደግ ወይም ደግሞ የልጅ አቀጣጥ ዘዴዎች ሊኖሩ ይችላሉ አንዱ ይሄ ነው ልጆች መቆጣት አትመልስልኝ እኔ ያልኩት ብቻ ነው ልክና በጣም ሀይለኛና ማስፈራራት ኢንቲሚዴት ማድረግ ሌላው ደግሞ በተለይ በዚህ በውጭ ሀገር ላሉ ወላጆች ብዙ አፕላይ ያደረጋል ብዬ ከድካም ጋር አቅም ከማጣት ጋር በተለያየ ነገሮች ከመወጣጠር ጋር የወላጅነት ሀላፊነትን መተው ልጆችን እንደ ልብ እንዲሆኑ ማድረግ ልጆችን ከሚገባው በላይ መብት መስጠት እና አንዳንዴ እነሱ እንደ ወላጅ እንዲሆኑ የበለጠ የወላጅን ሀላፊነት ለእነሱ መተው እና ይሄ ደግሞ ወላጆች ያው ልጆቻቸውን ለወደፊት የሚያድጉበትን የሚመሩበትን መንገድ የሚያሳዩበት እድል ነው አይደለ ልጆችን ስርዓት ማስያዝ ማድረግ ያለባቸውን ገደባቸውን እንዲያውቁ ማድረግ የሌለባቸውን ምን እንዲያውቁ ወላጅ ነው መቅጣትም መነጋገርም የሚፈጠረውንም ግጭት መፍታት ያለበት እና ግጭቱን ከሱ ጋር ከምጨቃጨቅ በቃ ይቅርብኝ ከምረበሽ ልትወው እያሉ የምናያቸውን ችግሮች ማለፍም በጣም ጠቃሚ አይደሉም እንደገና ደግሞ አነጋግረን ልጆችን ለማስተካከል ስንንሞክር እንዴት ነው የምናናግራቸው ችግሩን እንደ አንድ ክስተት ነው የምናየው ወይስ ባህሪያቸው ላይ የሚያንጸባርቅ አይነት ነው የምናደርገው አንተ ሰነፍነ አንተ እንደዚህ ነህ እያልን ራሳቸውን ስለራሳቸውን ያለውን ግምት ሰልፍ ወርዛቸውን ሰልፍ ስቲማቸውን የራሳቸውን መተማመን በሚጎዳው መልኩ አይምሯቸውን የሚነካ ንግግር ልንናገር እንችላለን እና ይሄም እንደገና ከባድ ነገር ነው በጣም ቢዚ ለሆነ ወላጅ ተናዶ ደክሞት ስትረስ ዶሆነ ቤት ሲመጣ አንድ ልጅ የሆነ ነገር ሲያደርግ እነሱ ማይስማሙበትን ወደ መገንፈል ወደ ንዴት ወደ ቁጣ ይኬዳል እና እንደዚህ እንደዚህ አይነቶቹ አፕሮቾች በጣም ልጆችን ሊጎዱ ይችላሉና እነሱ ላይ መጠንቀቅ አለብን ደግሞ ችግሩ ላይ ብቻ ፎከስ ብናደርግ የልጆቹን ባህሪ መጥፎ እንደሆነ ከአንዱ ችግር ተነስተንም አለመደምደም በጣም ጠቃሚ ይሆናል እስቲ እዚሁ ላይ ለመጨመር ልጆች ሁሌ በቃ የመሸነፍ ስሜት ከተሰማቸው እንግዲህ አንዳንዴ በጣም ሁሌ ግጭት በተነሳው ቁጥር ትን ሞራላቸው የሚነካ ከሆነ ስሜታቸው ሁሌ የሚነካ ከሆነ ወደፊት እነሱ ላይ ሊያመጣ የሚችለው ጫና ምንድን ነው እንግዲህ ደፊትድ የሚል መንፈስ ልጆች ሲሰማቸው በግጭት ከወላጆቻቸው ጋር ወደፊት እነሱ ላይ የሚያመጣው ጫና ምንድን ነው አዎ እንግዲህ በመጀመሪያ ደረጃ እንኳን ወደ ሶሉሽኑ ላይ ቢሆንም ወደ መፍትሄው ላይ እምነት መኖር አለበት በቤት ውስጥ ቤተሰቦች ልጆቻቸውን ማመን አለባቸው ይኖ በተናገሩ ቁጥር ዝም በል ልትናገር ነው እንትን በል ዞር በል ከዚህ እኮ እንደ በአልጓል እየተባለ ሀሳቡን እንዳይሰጥና እንዳይሰነዝር የሚደረገው ነገር ለልጁ ባህሪ በጣም ኦራንድ ኢምፓክት አለው ምንድን ነው አንደኛው ፖቴንሻሊ ኢምፖርተንስ ያደርገዋል ፋንክሽናሊ ኢምፖርተንስ ያደርገዋል መስራት አይፈልግም አንድ ነገር ሰርቶ ቀና ብሎ ያል ትክክል ነው ትክክል አይደለም ለማለት ምክንያቱም ሲጮሁበት ያደገ ልጅ ነው በሚሰራው ስራ አይተማመንም ሁለተኛ ቫሉ የሚናገረውና የሚያደርገው ነገር ተቀባይነት ይኖረው አይኖረው አያውቅም ተቀባይነት መኖሩና ለመኖሩ የሚያውቀው ቤተሰቦቹ ካልተቆጡ ብቻ ነው እንጂ እሱ ከውስጡ አምኖ ይሄ ነገር ትክክል ነው ብሎ እንትን ያደርግም ሌላ ዲስትራክቲቭ ብሄቪር ይፈጥራል ምክንያቱም ዲስትራክቲቭ ብሄቪር የሚፈጥረው ምንድን ነው ከቤተሰቦቹ ጋር ያለው ግንኙነት እሱ በቁጣ ላይ የተመሰረተ ስለሆነ ውጭም ወጥቶ የመቆጣት ባህሪ ነው የሚያሳየው ሌላው ምንድነው ነው ከልጅነቱ ጀምሮ እኛ ሁቸም ስናድግ ሁላችን እናቃለን ጠረጴዛ ላይ እንኳን ወንበር ላይ መውጣት አትችም ረገረገረገረግ ነው ይሄ ልጅ ወረድ ውጭ ማየት በቃ ኮንትሮልድ የሆነ እንትን ነው ምክንያቱም በውስጥሽ ፖቴንሻል የተፈጠረ አይመስላቸውም እነሱ እንትን ፕሮቴክት አድርገው ሊያሳድጉች ነው የፈልጉት በሚያደርጉበት ጊዜ ምን ያደርጋሉ ፌር ዲቨሎፕ ያደርጋሉ በውስጥሽ ፍርሃት ይጀምራል ልጅ ጨለማ እንፈራለን አባዥ ምናምን ባ ስሙ ጠፋኝ አባጅ ጎርቆሮ ነው ምናምን ባ ጫለማውስጥ አትግባ ምናምን ይባላል እኔ የዚህ ልጆች ዝም ብሎ ማታ ጫለማ ዝም ብሎ ሲሄዱ ማያቸው እኛ ምን ፈራሁን እንደሱ አይፈሩም ምክንያቱም እድገታቸው እንደዛ ስለሆነ እዛ ስናድግ ግን ፍርሃት አለ በውስጣችን ስለዚህ በምናድግበት ጊዜ የምናውቀውን ነገር እንኳን ለመናገር እናፍራለን ፊየር አለ ምን ትክክል የሆነ ነገር የምናገረው ብሎ ሌላ ሰው መልሱን ሲሰጥ ጭንቅላታችን ውስጥ ያለውን እኔ እኮ ጭንቅላት ነበር እንዳለን እና ፌር ከልጅነት ጀምሮ ቤተሰቦቻችን በሚያደርጉት እኛን ለማሳደግ በሚያደርጉት ጥረት እና ዲስትራክቲቭ የሆነ እና ኔጋቲቭ የሆነ ሪኢንፎርስመንት በሚጠቀሙበት ጊዜ ባህርያችን በዛው አይነት መንገድ አድጎ በህይወታችን ላይ ደግሞ ትልቅ ኢምፓክት ይኖረዋል ማለት ነው ልክ ነው እስቲ አጠር ያለች ረፍት ወስደን ደግሞ እንመለስና ሀሳባችን እንቀጥላለን ረፍት ወስደን እንመለሳለን ሰባተኛው አመታዊው ኤምፓወር ደ ኮሚኒቲ ቅዳሜ ጁላይ 1 በዋሽንግተን ዲሲ ሰንተር ሞቅ ደመቅ ብሎ ቀኑ ሙሉ ይብላል እንግዲህ እንዳለፉት አመታት የተለያዩ ፓነል ዲስካሽንስ ወርክሻፕስ በስሞል ቢዝነስ ሄልት ን ዌልነስ ካሪየር ዲቨሎፕመንት ቬንደሮች ይኖሩ ለህፃናቶች የተዘጋጀ ልዩ ፕሮግራም ይኖራል ህብረተሰባችን የሚጠቅሙ የተለያዩ ሪሶርስ ይዘንላችሁ በዛ ቀን እንቀርባለን ማለት ነው ትኬታችሁን አሁኑን ያዙ ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ ገንደሮች ደግሞ ሳሌምቪ አለም ፓወር ሲደሚ ዳካም ብላችሁ ወይም ደግሞ በዌብሳይታችን በኩል ኮንታክት ታደርጉን ኢንፎርሜሽን እንቀላችኋለን ማለት ነው ጁላይ 1 በዋሽንግተን ዲሲ ኮንቨንሽን ሴንተር እንገ ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ከዶክተር ክንፈና ከዶክተር ብቃት ጋር በወላጆችና በልጆች መካከል ስለሚነሱ ግጭቶች መፍትሄያቸው ምንድን ነው የሚለውን ቆይታ እየቀጠልን ነው ዶክተር እኔ አንድ በጣም የረዳኝ ነገር ልንገር ልጆቼ በተለይ ህጻናቶች ሆነው ሳሳድጋቸው ማለት ነው በጣም እውቀቱ እንዳነሰኝ ገብቶኝ ነበር ላይክ ማሳደግ ልጆች ማለት አንደኛ ወይም እዚህ ሀገርም ስለምኖርም ይሆናል ኢትዮጵያ ውስጥ ነው ያደኩት ጻኖኝ እና ብዙ ጥያቄዎች ስለነበሩብኝ በጣም ብዙ መጻፍ ነበር ነበር የሆነ ሬዲዮች ሬዲዮ ስቴሽኖች ነበሩ ደሞ ፎከስ ፋሚሊ ና ፋሚሊ ላይፍ ቱዴይ የሚባሉ እዚህ ሀገር ጧጧቱ ሁሌ ሰቨን ክላክ ይጀምራሉ እስከ 8 ክላክ 30 30 ደቂቃ ናቸው በየቀኑ ከሰኞ እስከ አርብ ሁሌ ለልጆች የቁርስ ሰራ ትምህርት ሳደርሳቸው እነሱ ንሰማ ነበርና ስለ ልጆች አስተዳደግ ስለዚህ ብዙ እማር ነበር የተረዳሁት ምንድን ነው እንዲ እንዲህ አይነት ፕሮግራሞች እንዴት ወላጆችን እንደሚጠቅሙ እኔ የማላቃቸውን ነገሮች ጀስት ተ ወላጅ ስለሆንክ አውቀት መጣለህ ማለት አደለም ዶክተር ለመሆን ትምህርት እንደምንገባ ሌላ ቦታም እውቀት ለማወቅ መጽሐፍ ማንበብ እንዳለብን መረዳት እንዳለብን ልጆችን ስለማሳደግ ስለ ግጭቶችም ደግሞ ፕሮግራሞችን እየሰማን መጽሐፎች እያነበብን እውቀት አድርገን ራሳችንን መቀየር እንዳለብን በጣም አምንበታለሁ በህይወ የተያየሁት ነገር ስለሆነ ነው ማለት ነው እና በኪ ወደ አንቺ ልምጣ አንዳንድ ጊዜ ወላጆች ከልጆቻቸው የሚጠብቋቸው ነገሮች አሉ እና እነዛን የሚጠብቋቸውን ነገሮች ሳያገኟቸው ሲቀሩ ወላጆች ራሳቸው በቃ አይረዱኝም ልጆቼ አይገባቸው ምን የምለው ሊረዱኝ አልቻሉም ብለው ሀዘን ውስጥ ንዴት ውስጥ ብስጭት ውስጥ ይገባሉ ግን እነሱ ያደጉበትና ልጆቻቸው የሚያድጉበት ደግሞ በጣም የተለያዩ አለሞች ናቸው እስቲ ስለሱ ትንሽ ሀሳብ ብትሰጭ ደስ ይለኛል ቅድም እንዳላችሁ ሳይቲንግ ሁለታችሁም የውጭ ሀገር ስንመለከት ልጅ ሲያሳድጉ በጣም በእውቀት ነው ልጅ ማሳደግ አይደለም ገና ሰርግ ሲታሰብ ስለሰርግ ፕላኒንግ መጽሐፍ አለ እርግዝና ላይ መጽሐፍ ይከተላሉ ልጅ ሲያሳድጉ እያንዳንዷን ነገር የራሳቸውን እያስተማሩ ነው በኛ ባህል ግን ይሄን ራስን ማሳወቅ ራስን ማስተማር እንደ ችግር ነው የሚታየ ወይም ደግሞ አውቶማቲክሊ አውቀን መገኘት እንዳለብን ወይም ደግሞ መጽሐፍም እንደዚህ ራሳችን እንደማስተማር ሄደ እንዳልሽ ለተለያየ መንገድ ሙከራ ማድረጉ የሆነ ነገር እንደጎደለን አርጎ ይታሰባል ግን በጣም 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 አስፈላጊ ነው ለመማር መሞከር ኢንቴንሽናል መሆን ምክንያቱም አንዱ ቅድም እንዳልነው እኛ የምናድግበት አስተዳደግ ና አሁን ልጆቻችን የሚያድጉበት ጀነሬሽኑ ትውልዱ በጣም የተለያየ ነው አሁን ደግሞ የማህበረሰባዊ ሚዲያ የሚያመጣው ተጽዕኖ አለ እንደገና ደግሞ እኛ ውጭ ሀገር የምንኖር ወላጆች እና እዚህ ሀገር ላሉ ወላጆች የባህል ልዩነቱ የሚያመጣው ትልቅ ችግር አለ አይታወቀንም ግን አንዳንድ ጊዜ ወላጅና ልጅ ሲጋጭ ባህሉ ነው እየተጋጨ ያለው ካላሰቡበትና ራሳቸውን ካላስተማሩ ሲጋጩ ይኖራሉ ማለት ነው መፍትሄ አይኖርም አሁን አንድ ልጅ ትምህርት ቤት ሄዶ የሚያየው ምንድን ነው ስፖርት ሲኖር የጓደኞቹ ወላጆች ኳስ ላይ ትላይ ጨዋታ ላይ ይመጣሉ እና ያ ደግሞ ፍቅርን የሚገለጽበት መንገድ ነው ለኢትዮጵያ ወላጆች ወይ ሁለት ስራ ይኖራቸዋል ቢዚ ሆነው ያንን ማድረግ ካልቻሉ ኢትዮጵያዊ ልጅ ስሜቱ እየተጎዳ ይሄዳል ለምንድነው የጓደኞች የወላጆች እዛ ይኖራሉ ያኔ ወላጆች አይመጡም እና ይህንን ስሜት ልጆች ሲገልጹ ቅድም እንደተባለው በጣም በንዴት እንዴ ደግሞ እንዲያም እያኖርኩ የሚያስፈልግህን እያደረግኩኝ እንዴት እንዲትላለ እያሉ ትልቅ ክፍተት ይፈጠራል ልጁ ግን ያው እዛ ከሚያየው ኤክስፔክቴሽን አለው ከወላጆቹ ወላጅ ደግሞ የራሱ የሆነ ኤክስፔክቴሽን አለው ከልጆቹ ምክንያቱም በባህሉ ልጆች እንዴት መሆን እንዳለባቸው እና ይሄ እንግዲህ አንዳንድ ወላጆች ከባህሉ ጋር በጣም የተጣመሩ ናቸው የውጭውን ሀገር ቶሎ ይለምዳሉ አንዳንዶች ደግሞ ይቸገራሉ ልክ ኢትዮጵያ እንዳሉ ነው የሚኖሩት እና ብዙ ኢንቴንሽን እና ብዙ ጥረት ያስፈልገዋል ራስን ማስተማር ያስፈልገዋል እንደገና ደግሞ ከሌሎችም ወላጆች ጋር እውቀትና ልምድ ሼር መደራረግ መከፋፈል በጣም ይጠቅማል ምክንያቱም ክፍተቶች ይኖራሉ ባህል የሚያመጣው ትውልድ የሚያመጣው እና ያንን ለመዝለል ብዙ ጥረት ያስፈልገዋል እንደገና ደግሞ ያው የልጆችን እድሜ ማሰብ አነስ ያሉ ልጆችና ቲኔጀሮች ወይም ጎልማሶች ጋር የሚፈጠረው ችግር ተመሳሳይ አይደለም በተለይ በሌላ ባህል ስንኖር ያደጉ ሲመጡ ደግሞ የሚመጣ ብዙ ተግዳሮት ይኖራል እና ያንንም ራስን ማስተማር ስለ ልጆች እድገት አስተዳደግ እንደገና ደግሞ የባህልንም ተጽዕኖ ራስን ብዙ ማሳወቅ እነዚህን ግጭቶች ለመፍታት ደግሞ ብዙ ሪሶርስ እና መፍትሄዎች ሊሰጠን ይችላል በጣም ጥሩ ጥሩ ሀሳብ ነው ዶክተር ክንፍ አንድ ትልቅ በወላጆች ደግሞ የሚቸገሩበት ግጭት ላይ ምንድን ነው ቁጣና ሀይለኝነት ነው መናደዳችን አይቀርም ልጆች ሲያጠፉ እንናደዳለን ግን አንገር ያ ላይ ሀይለኛ ቁጡነት በልጆች ላይ በቁጣ መዛ በጣም በኃይለኛ ቁጣ ልጆች ላይ ስንናገር ልጆቻችን ላይ የሚያመጣው ጉዳት አለ ይሄ ደግሞ ጉዳት ጊዜያዊ ጉዳት ሳይሆን ዘላለማዊ ጉዳት ሊሆን ይችላል እና እስቲ ስሜትን አለመቆጣጠር ቁጣ ላይ ስሜትን አለመቆጣጠር ቅጣት ላይ የሚያመጣው ትልቁ ጉዳት ምንድን ነው ትላለ መጀመሪያ ቁጣ በራሳችን ላይ በተቆጭሙ ብላይ ትልቅ ጥፋት ነው የሚያመጣው ምንድነው ፊዚካል ሄልቱ ይጎዳል ኢሚዩን ሲስቴሙ ይቀንሱ ይችላል ተናዳጁ ኑሮስ እንትኑ የጀጅመንት እንትኑ ይባል እንትና መሳፕ ይሆናል ለዚህ ነው በጥፍ ይምትመጪ ተናዳጁ ምክንያቱም የሚናገረው ነገር አይገባሽም አንደርስታንድ አላደረግሽም ልጁን ነርቨስ ሲስተም ውስጥ እንትን ብሏል በቁጣሽ ምክንያት እና ጀጅመንት ዋይዝ ምንም ዚሮ ነሽ ማለት ነው ሁለተኛ ልጆች ላይ በሚመለከቱ ጊዜ ልጆች የሚመለከቱት የቁጣ መልክ ነው የሚደንቅሽ ነገር ልጆች በትምህርት ቤት ውስጥ ቀኑ ሙሉ ትምህርት ቤት ነው የሚውሉት ቁጣ የሚባል ከአስተማሪ አያዩም ሲያቃጥሉ ነው የሚውሉት አስተማሪ ግን ቁጣ ከአስተማሪ ፊት አያዩም ሪዝን ማድረግ ነው ራሽናሊቲ ነው ያደረግከው ትክክል ነው ወይ አይደለም

ያ ቶሎራንስ ያላቸውን ቤተሰቦች ያንን ለመመልከት ፕላስ ካልቸራል ላግ አለ እንደ ላግ ማለት ምንድነው ቤተሰቦቻችን እኛ ያደግንበት ባህል አለ እና እኛ ያደግንበትን ባህል መለኪያ ነው የምናደርገው ያንን መለኪያ አድርገን የልጆቻችን ባህሪ በዛ ነው የምንለካው እኛ በምናውቀው መንገድ ካልሆነ ብስጩ ነው የምንሆነው እና እንናድዳለን እንቆጣለን ያ ቁጣ ግን የምንፈልገውን ነገር ልናሳልፍ አንችልም አንድ ሰው ሲነገር ጓደኛ ነው ምን አለ አባቴ የሚመክረኝ ነገር ነበር አለ ምን ነው አልኩት በምትቆጣበት ጊዜ ከሰው ጋር ተጣልተ እንደምን አደራችሁ እንደምን አላችሁ የሚል ቦታ አስቀምጥ ምክንያቱም በማግስቱ ካገኘሃቸው ወደዛ ወደምትፈልገው ደረጃ ልትደርስ ይችላል ንግግር ልትነጋገር ትችላለህ ቤተሰብ ላይ ስንቆጣኛ በመጀመሪያ በምንቆጣበት ጊዜ የልጆቻችን አይምሮ ብሎክ ነው የምናደርገው ሲያዩ ቁጣ መልክ የመስማት እንትናቸው አይኖርም አንደርስታንድ የማደረጋቸው ጭንቅላታቸው በአጠቃላይ ታያቸዋል ፊታቸው ላይ ዝግት ይላል ከዛ በኋላ መለፍለፍ ብቻ ነው እንጂ ምንም የምታመጨው ነገር የለም ሁለተኛ እነሱንም ደግሞ በአክብሮት ምክንያት እስከ እስከተወሰነ ጊዜ ነው የሚሰሙሽ ከዛ በኋላ አይኑን ሮል ያደርግብሻል ወይም ደሞ በዛ ምናምን ይላል እና የአባትነትን የእናትነትን ክብር ሊቀንስብሽ ይችላል ከዛ በኋላ የምትናገሪው ነገር አይሰሙ ልጆቹ እና በጣም ቁጣ በቤተሰብ ውስጥ ዋናው ኮንፍሊክት የሚፈጥረው ቁጣ ነው ልጆቹ የሚናገሩትን አለማመን ልጆቹ የሚናገሩትን አለመቀበል ልጆቹንም ደግሞ ልንግባባ በምንችልበት አትሞስፌር የአይምሮ አትሞስፌር ሌቭል ጠብቀን ያለ መናገር ያ ምንም አይነት መፍትሄ ሊኖር በቤት ውስጥ ልክ ነው ልክ ነው ዶክተር ብቃት እስቲ ስሜትን አንቺ ደግሞ ምንት ያለ ስሜትን አለመቆጣጠር በዚህ በንዴት በቁጣ ልጆቻችን ላይ ስንመጣባቸው ያ የሚያመጣውን ተጽዕኖ በግንኙነታችን ላይ ምን ይመስላል ታያለሽ እንግዲህ ያው ወላጅ ሰው ነው አደለ ፍሮም ታይም ቱ ታይም ኮንትሮል ማድረግ ያቅት የሆናል ራስን መቆጣጠር እና ንዴት ሊያሳዩ ይችላሉ ግን ያ ነገር ከተደጋገመ እንደ ኢሞሽናል አቢዝ ዜም ደግሞ የስሜት ጥቃት ተደርጎ ነው የሚወሰደው ምክንያቱም በልጆቹ ላይ የማይወጣላቸው ጠባሳየተው ይሄዳል ማለት ነው ይፈራሉ ይደነግጣሉ እና ይጨነቃሉ እና ለልጆች በተደጋጋሚ እንደዚህ አይነት ቁጣ እኛ ውጭ ስራ ስትረስ የሆነውን የተጨናነቅነውን አምጥተን እነሱ ላይ የምንወጣባቸው ከሆነ የሚዘላቂ የሆነ ጉዳት እያደረስን ያለ ነው ማለት ነው ስለዚህ በተናደንበት ቀን በጣም በተበሳጨንበት ቀን ጊዜ ወስደን ራስን ለማቀዝቀዝ መሞከር ያስፈልጋል ጊዜ ወስደን መኝታ ቤት ገብተን ራሳችንን ካረጋጋን በኋላ ሄደን ማነጋገር እንጂ በስሜት በሆነን ሰዓት ስሜታችን እነሱ ላይ መወጣት የለብን ምክንያቱም ልጆችን ስናነጋግር ወይም ግጭትን ስንፈታ አላማችን እነሱን ማስተካከል ነው አላማችን እነሱን መቅረጽ ስርዓት ማስተማር ነው እንጂ እነሱን መጉዳት አይደለም አንዳንድ ጊዜ ግን ኦልሞስት እንደ መጉዳት ይመስላል እኛ ስለተናደድን እነሱ ላይ እንበቀላቸዋለን እነሱ ላይ እንወጣባቸዋለን እና ሁልጊዜ አላማችንን ማሰብ እንደገና ደግሞ የምናደርሰው ደግሞ ዘላቂ የሆነ ችግር እንዳለ እያሰብን ራሳችንም ላይ አለመፍረድ ግን የምንችለውን ሁሉ አድርገን ስሜትን ለመቆጣጠር እና በተረጋጋ በሰላም በሆንበት ሰዓት ያኔ ነገሩን ለመፍታት እና ልጆችንም ማስተካከልም ካስፈለገ በሌላ መልኩ እንደዚህ በአንድድ እያደረግን ቅጣቶቹንም ጥቃት የሚያመጣ የሚያስደነግጣቸው ሳይሆን የሚሰማቸው ጥፋታቸው እንዲታወቃቸው የሚያደርጉ በሌሎች መንገድ ማድረግ አለብን ማለት ነው እና ሁሌ ደግሞ አለመርሳት እነዚህ ልጆች ያድጋሉ ሁሌም ህጻናት ሆነው አይቀሩም እንዳልከው ቅድም ዶክተር ልክ 17 16 18 ዓመታቸው መሆን ሲጀምር ጭራሽኛን ከነሱ ጋር የተስተካከለ ግንኙነት ሳይኖር በቃ በቁጣ በምን በልህማም ካሳደግ ናቸው ከዛ በኋላ አድገው እንደ ጓደኛ ማድረግ በምንፈልግበት ጊዜ ከኛ ኦሬዲ የሚፈልጉት ነገር የለም ምክንያቱም በፊት ያልተኮተኮተው በቁጣ ብቻ የኖረው እኔነኛ አለቃ እኔነኛ አባት እኔነኝ ብቻ ብልን በዚህ በሀይል ያሳደግ ነው በኋላ ላይ ሲደርስ ዜሮ ይሆናል ማለት ነው ዜሮ ይሆናል በቃ ያ እና በጣም አስቸጋሪ ነው ከዛ በኋላ ለመመለስ ሁሉ ነገር ልክ ህፃን ልጅ እንደ አትክልት ነው ከመጀመሪያው ካልተንከባከብሽው የምትፈልገው አይነት መንገድ እንዲያድግ ካልፈለግሽ እና ካልሞከርሽ መጨረሻ ላይ ካደገ በኋላ መሰበር ብቻ ነው እንጆ ሌላ ነገር አያመጣም አቀናለው ብት ስለዚህ ለዚህ ነው ቤተሰቦች ብዙ ጊዜ ከልጆቻቸው ጋር አብሮ ማደግ አለባቸው እንዶች አብረን እናድጋለን ይላሉ ከልጆቻችን ጋር እና አብሮ ማደግ አለባቸው ስሜታቸው ማወቅ አለባቸው የሚያናድዳቸውን የሚያስቃቸውን ሲዋሹ ሊያውቁ የሚችሉት አብሮ ሲያድጉ ብቻ ነው ስስ እስቲ ያጠራ ያለች እረፍት ደግሞ ወስደን ተመልሰን ሀሳባችን እንቀጥላለን ከኛ ጋር አቆዩ ሰባተኛው አመታዊው ሚ ን ቅዳሜ ጁላይ አንድ በዋሽንግተን ዲሲ ንሽን ተር ሞቅ ደመቅ ብሎ ቀኑ ሙሉ ይብላል እንግዲህ እንዳለፉት አመታት የተለያዩ ፓል ዲስሽን ወርክስ በስል ዝነስ ልነስ ር ሎን ቬንደሮች ይኖሩናል ለህፃናት የተዘጋጀ ልዩ ፕሮግራም ይኖራል ህብረተሰባችን የሚጠቅሙ የተለያዩ ሪሶርስ ይዘንላችሁ በዛ ቀን እንቀርባለን ማለት ነው ትኬታችሁን አሁኑን ያዙ ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ ቬንደሮች ደግሞ ሳሌምቪ አለም ፓወር ሲደሚ ዳካም ብላችሁ ወይም ደግሞ በዌብሳይታችን በኩል ኮንታክት ታደርጉን ኢንፎርሜሽን እንቀላችኋለን ማለት ነው ጁላይ 1 በዋሽንግተን ዲሲ ኮንቨንሽን ሴንተር እንገናኛል ቻችን እንግዲህ ከረፍት ቆይታችን ተመልሰናል ዶክተር ወዳን ተለምጣ ሌላው ደግሞ እንግዲህ ቅድም ስለ ቁጣ ስለ ነው ስሜትን አለመቆጣጠር ተነጋግረን ነበር ሌላኛው ደግሞ የግጭት መፍትሄ ወላጆች አንዳንድ የሚጠቀሙበት ምንድን ነው በምንም አይነት መንገድ እኔ ልጄ ላይ አልጮህም ልጄን አልቆጣም አልጮህም ሳይሆን ልጄን አልቆጣም የፈለገ ነገር ቢመጣ በቃ በሰላም ብቻ ነው መኖር የምንፈልገው ስለዚህ ልጄ የሚፈልገው ነገር ይደረግለታል ልጄ የሚጠይቀው ነገር ይደረግበታል ሰላም ብቻ ነው እዚህ ቤት የሚያስፈልገው ቁጣ የለም ቅጣት የለም ምን የለም የሚሉ ደግሞ በሌላ እኔ አባቴ ደብድቦ ነው ያሳደገኝ ስለዚህ ልጄ ላይ ምንም ነገር አላመጣም አባቴ ሲጮህብኝ ነበር እናቴ ስጮህ ነው ያሳደገችኝ ስለዚህ እኔ ልጄን ቀይም ቢጫም ጥቁርም አላናገረውም ሁሉ ነገር እሽ እያለን ምኖረው የሚል ወላጆችም አሉ እሱስ ደሞ ጉዳቱ ምንድን ነው እሱ ድገት ነው በኔ በኩል እውነቴ ነው መግስ ምክንያቱም ባህሪዎች እነሱ ሀላፊነታቸው ቅድም ዶክተር እንዳለችው መቀረጽ ያለባቸው ሀላፊነት አለ በእግዚአብሔርም የተሰጣቸው ሀላፊነት ነው ይሄ እና የልጁን ባህሪ ልጁ አታፕስቲክ ነው አኒማል ኔሽር ዞን የሚመጣው ልጆች ታያለሁሉ ነገር ወደ ዳፋቸው ምንጭቅ አድርገው በጭሮም ለራሳቸው ነው የሚያደርጉት ያ በባህሪ ይገለጻል በባህሪም ውስጥ የኔ ለእኔ ብቻ በቃ ሁሉ ነገር ሆና እያደገ የሚሄደው እነሱ ተርቴን የሚያደርጉት ያንን የሰውን እንስሳዊ ባህሪ ነው ማለት ነው ተንከማክቦ የሚያሳድጉት እና ያ ደግሞ በጣም ወደ ውጭ በሚወጣበት ጊዜ ያው ጠበኛ ንዴተኛ ቀሚ ይሆናል እነሱ ራሳቸው ከደገ በኋላ ላርም ቢሉ ዞር በሉ ነው የሚላቸው ለምን ይሄን አስተዳደግ እነሱ ሬኮግናይዝ አድርገው እንትን ሴሌክቲቭ ፐርሰፕሽን የሚባል ነገር አለ የሚፈልጉትን ነገር ብቻ እየተመለከቱ እነሱን እንዳይነካቸው ምንም እንዳይነካቸው ሴሌክትድ አትሞስፌር ፈጥረውለት በዛ ውስጥ ነው የሚኖረው ልጁ ማለት ነው ያልታረመ ትምህርቱስ ቢሆን ትምህርቱም ላይም እነዚህ ሰዎች እኮ ምንም ማረም አይችሉም እኔ ብዙ ካውንስል ወጣቶችን በዚህ አይነት አስተዳደግ ያደጉ ልጆች መረን ነው የሚሄዱት በቃ ምንም ሊታረም አችልም አንድ ቀን ቁጭ ብሎ ትምህርት ቤት አልሄድም ይላል ከዛ በኋላ ማረም አይችሉም አላወቁም አያውቁበትም በጣም ራስ ወዳድ ሆኖ የሚያድጉ በቃ እሱን ማሳረም ማረም አይችሉም ቤተሰቦች ምክንያቱም አርመውት ታውቁም እና ምን እንበለው ከትምህርት ቤት ቀረ ነው የሚሉች እና ስለዚህ የሚወስነውን ውሳኔ ሁሉ እያከበሩለት ነው እዚህ ድረስ ያደረሱት እሱ የራሱ ሪያልቲ ፈጥሯል የራሱ ድሪም ወልድ ፈጥሯል ልጆች በተፈጥሮ ድሪም ወልድ ይፈጥራሉ እሱ ግን ያችን ድሪም ወልድ ይዞ ነው ያደገው ማለት ነው እና ከሚጨበጠው ና ከሚዳሰሰው ከውጭ ካለው ባህል ጋር ምንም ግንኙነት የሌለው ልጅ ነው የሚያሳድጉት አደገኛ ነው ነው በጣም ከባድ ያ ዶክተር ብቃት እንግዲህ ወላጆች ከልጆቻቸው ምን ይጠብቃሉ ልጆቻቸው እንዲያከብሯቸው አይደል ግዴታቸውም ነው ይባላል ወላጅናት እናባትን መከበር አለባቸው ግዴታም ነው ብለን እናምናለን ግን ስንገለብጠው ይሄንን ወላጆችስ ልጆችን ማክበር አለባቸው እንደዚህ ስንል ምን ማለት ነው ምንን ሲመስላል ወላጆች እኔ ልጆቼን አከብራለሁ ሲሉ ምን ይመስላል ሲ ከምሳሌ ጋር ብትሰጭ እንደስ ይለኛል ልክ ነው ልጆችን ማክበር የሚለው ሀሳብ ለኛ ባህል በተለይ ያልተለመደ ነገር ሊሆን ይችላል ልጆች ጓዳ ይጉ ነው የሚባለው የልጆች ሀሳብ አይደመጥም ስለ ልጆች ብዙ አባባሎችም አሉ እና እንደ አዋቂ መብት ያላቸው ወይም ደግሞ ስሜት ያላቸው ፍላጎት ያላቸው እንደሆነ አናስብም ግን ስናከብራቸው ማለት ይሄንን ማሰብ ነው ልጆቻችን እድሜያቸው እንኳን ትንሽ ቢሆን የራሳቸው ሀሳብ አላቸው የራሳቸው ሙሉ ሰው ናቸው የራሳቸው ፍላጎት አላቸው ስሜት አላቸው እና ያንን ሁሉም ማክበር አለብን እምቢ በምንላቸው ጊዜ እንኳን ኖ በምንላቸው ጊዜ እንኳን ተነጋግረን መሆን አለብን አስረድተናቸው መሆን አለበት እና አሁን አንድ ልጅ መቶ ወይ ውሻ ወይ ድመት ካልተገዛ ቤት ብሎ ቢያለጥስ ከማንቋሸሽ ይልቅ አይቻልም ደግሞ ማን ሊጠብቀው አንተ ዞር ብላ አታይም ብለን ከምንጮወባቸው ማስረዳት ለምን እንደማንፈቅድላቸው ቁጭ አድርጎ ማስረዳት እንደውም ያን ነገር በፖዘቲቭም ወደ አዎንታዊና ፕሮዳክቲቭ ወደሆነ ነገር ልንቀይረው እንችላለን እና አንተ ኮ የፍቅር ሰው ስለሆንክ ነው ጥሩ ልብ ኮ ስላለ ነው ስለምትወድ ኮ ነው ሌላውን ውሻ የምትፈልገው ብለን መጀመሪያ ወደ ፖዘቲቭ እንቀይረው እነሱን የሚያንጽ ነገር እንናገር ከዛ በኋላ ደግሞ ማስተካከል እንችላለን ማለት ነው እና የምንናገራቸው ነገሮች ልጆች ላይ በጣም አስተዋጽኦ ይኖረዋል ያንን ሁሉ ማሰብ አለብን ማለት ነው ሰው ማንነታቸውን እንዳከበርን ነው የምናሳየው ታዲያ ይሄንን እንግዲ ወላጆችን እንዳከበሩ ሆነው እንዴት አድርገው ነው አሰርትቭ በሆነ መንገድ ከወላጆቻቸው ጋር መነጋገር የሚችሉት እንግዲህ ይሄ ቅድም መጥፎውን አይተን ነበረ ግን በጥሩ መልኩ ግን ልጆቻቸው የራሳቸው ኮንፊደንስ ኖሯቸው ራሳቸው በራሳቸው ተማምነው ከወላጆቻቸው ጋር በደንብ መነጋገር በፍርሃት ሳይሆን ይሄን ነገር እኔ ወይም እኔ ያሰብኩት ከዚህ በኩል ነው ብለው ወላጆቹ እንደ ዲስሪስፔክት ሳይቆጥሩት ወይም ራሳቸውን እንዳልተከበሩ ሳይቆጥሩት እንዴት አድርገው ልጆች ኮሚኒኬት ከልጆቻቸው ጋር እንዲያደርጉ ወላጆች ቢገፏቸው ጥሩ ነው ትላለ እንግዲህ ምንድን ነው በሶሲዮሎጂ ራንድ ቴብል ዲስካሽን የሚባላል ቤተሰብ ውስጥ ራንድ ቴብል መኖር አለበት ሁል ጊዜ ቤተሰቦች አንድ ላይ መሆን አለባቸው በተወሰነ ጊዜ አንዳንድ ጊዜ ምንድን ነው አግሪጌት የሚባል ነገር አለ አብረን ኖራል ግን አንተዋወቅም እሱ አንቺ ጥሎጫለሽ ም በዛ በኩሮታለሁ ስንሯሯጥን መሀል ላይ ነው እንጂ የምንገናኘው ምንም አንተዋወቅም ስለዚህ የአንቺ ስሜት ምንም አለም እኔ ስሜት ለአንቺ ምንም አለም እኔ ብቻ ቃይን አድጌ ወደ ውጭ መውጣት ነው ፈልገው አንቺ ምንደዚሁ ስለዚህ ቴብል መኖር አለበት ራንድ ቴብል ማለት ምንድን ነው ቁጭ ብለን አባትና እናት ቁጭ አርጎ ልጆቻቸውን የስሜታቸውን መጠየቅ አለባቸው ከልጅነት ጀምሮ እንዴት ነው ዛሬ ትምህርት ቤት የዋልከው ማን አስተማሪ አስተማረ ምንድነ የተማርከው ከዛ ነው የሚጀምረው እና ምን ተጫወትክ ምን ያ ምን ነው ተዝም ማልክ ለምን አትናገርም ተቆጥጥ ሀሎይ ያ ራንድ ቴብል ዲስካሽን ቤታችን ውስጥ መኖር አለበት ማደግ አለበት ዝም ብሎ ኦለፈሳደን የሚመጣ ነገር አለን ቁጭ ብለን መነጋገር አለብን ይህን ነገር አስፈላጊ ከሆነ ውጭ እንውጣ ቡና እየጠጣን ቁጭ ብለን እናወራለን አብረን ጊዜ አለ ምናም ነው የለም አብረን መቀመጥ አለብን የቤተሰቦ ስልጣን አላቸው በዚህ ላይ እና ይህንን ኤክስፔክትድ የሆነ ቢሄቪየር ኢምፓርት ማድረግ አለባቸው ነው ትምህርት ቤተሰብ ውስጥ ማለት ነው ያ ነው ልጆቹ እንዲናገሩ የሚያደርጋቸው ከልጅነትሽ አባትሽ ካናገረሽ አሁን እኛ ቤት ውስጥ እኛ ሁላችንም አባታችን ፈረር እህታችን በስተቀር ሁላችን ምልስ አባታችን ጋር አባታችን በጣም እንፈራለን አከብራለን ነው እንደዋለን ግን ፈረርን አከብራለን ይሄ ብቻ ናት በቃ አቤት እንዴት አይነት ክፉ ሰው ነህ የምትለው እሷ ደነገጥኩ አንድ ቀን እንደ አጋጣሚ እሱ ያለበት አካባቢ እንደዚህ ስተል ደነገጥኩ ምክንያቱም እንደዛ ብዬ አላውቅም አባቴንም ሳድቅ እኔ እንደዚህ አቤት አቤት አንተ ማንም አውቅብህ ምናም በጣም ይወዳታል እሱ ያላትን ነገር ሁሉ ትነግሯለች ትምህርት ቤት ደርሳ ስትመጣ ያለውን ነገር ሁሉ ትነግራለች ትምህርት ቤት ስትሄድ ቤተሰቦቹ ሰማው ይተዋወቃሉ ከቤተሰቦች ጋር እና ስለ እሱ ትነግራ በቃ ታጫውተዋለች ምትላለች ጓደኛው ነበረች ከሱ የምትደብቀው ነገር የለም እኛ ግን አንድ ትቃልጃለች እንኳን መጥፈውን ጥሩንም አናወራም ስለዚህ ምንድነው ነው እዛው ቤታችን ውስጥ እንኳን ያስተዳድግ ልዩነት አለ ማለት ነው እሷ ጋር ቁጭ ብሎ ያወራል ከኛ ጋር ኑ ብለ አናወራም ቁጭ ብለን ስለዚህ ቤት ውስጥ መኖር አለበት እንደዚህ አይነት ግንኙነት በጣም ኢቨን አሁን የሶሻል ሶሻል ሚዲያ ሳስበው አይ ቲንክ እኔ ለአባቴም ክሬዲት ብሰጠው ደስ ይለኛል ህፃን ሆነን ዝም ብሎ ቤተሰብ ላይ ራት ስንበላ ጊዜ ስለ ከረንት ኢቨንት አሁን አገር ውስጥ ስለማሉ ነገሮች ሊሆን ይችላል ስለሆነ ነገር ሊሆን ይችላል እና እኔና ትልቆቹኛ ስለሆነን ኦ አይዲያ ምን ይሰማሻል ስለዚህ ምን ታስቢ ያለሽ ብሎ ይጠይቃታል ትለዋለሽ በቃ የባጤ ቆጡን የመሰላትን ተካከል ሀሳቡ ትክክል ይሁን ነገሩ ትክክል አይሁን ችግር የለም ወይም ሄለን አንቺስ ምን ይመስልሻል ይለኛል እኔ ወሷ አንድ ቤት ላረጋ ትችላለሁ ኢትስ ትክክል ነን ትክክል አይደለንም አይደለም የሚፈልገው እሱ ንግግራችንን ነው የኛን ሀሳብ መስማት ነው እና አሁን ልጆቻችንን ሳስበው አሁን እኔ ከልጆች ጋር ማረገው የነበረው ምንድነው አሁን ሶሻል ሚዲያ አለ ያነባሉ ካረንት ኢቨንት ስለ ኒውስ ዛሬ ምን ሆነ ዲሲ ውስጥ ምን ተደረገ ትምህርት ቤታችሁ ተደረገ የሚለው ውጭም ራሱ አካባቢያችሁ ውስጥ ያለውን ነገር ኦ ምን ይመስልሻል ማራኪ ኦ ምን ይመስልሃል ሚካሲ ብለ ስትጠይቅ የእነሱን አላቸው መግለጽ ይፈልጋሉ ማውራት በእሱ ውስጥ ልጆቻችንን መረዳት እና ያ አሰርቲቭ እንዲሆኑ ያረጋቸዋል ብያ ምን በራሳቸው በኮንፊደንስ ሀሳባቸው መግለጽ እንዲችሉ አደለ ይሄ ትክክል አይደለም ይሄ ትክክል ነው ለማለት ሳይሆን እስቲ ልጆቻችን ምን ያስባሉ እስቲ አነጋገር እናስተምራቸው እንደማለት ነው ማለት አደለ ዶክተር ብቃት ሌላ ሀሳብ ደግሞ ምንድን ነው ባውንድሪ የምንለው ነገር ገደብ አሁን ለምሳሌ ልጆቻችንን ልምት አለ ይሄ ነገር ከዚህ በላይ ከዚህ ልክ ማለፍ አትችሉም እንግዲህ ሁሉ ነገር በልኩ ይባላል ኛ ከራለ እና ይሄንን ልክ እንዴት አድርገን ልጆቻችንን እናስተምራቸው በምን በኩል ቢያዩ ጥሩ ነው ወላጆች ለልጆቻቸው ገደብ ሲሰጡ በምን በኩል ያንን ገደብ ኮሚኒኬት ቢያደርጉ መናገር ቢችሉ ጥሩ ኖት ያለሽ ባውንድሪ እንግዲህ ወይም ደግሞ ገደብ ማበጀት ልክ ማበጀት በጣም ለልጆች ጠቃሚ ነው ቅድም እንዳለው የልጆችን ስናሳድጋቸው በኋላ ላይ አድገው ከአስተማሪዎቻቸው ጋር ከአለቆቻቸው ጋር በሀላፊነት ተጠሪነት የሚኖርበት ቦታ ላይ ሲሆኑ እንዴት ነው ያ ሪሌሽንሽፕን የሚማሩበት ከኛ ጋር ያላቸው ሪሌሽንሽፕ ነው እና ባውንድሪ ማስተማር ጥሩ ነው እና ምሳሌ መስጠት ቢያስፈልግ አሁን አንድ ልጃችን የአስራ አምስት ዓመት ልጅን በል ጠዋት ላይ ሲቀሰቀስ ትምህርት ቤት ለመሄድ አልነሳም እያለ ደጋግሞ ቢያስቸግርና ወላጆቹን ትምህርት ቤት ቢያስረፍድ ይሄ ልጅ ደጋግመን ካደረግነው በኋላ ችግሩን መወያየት አለብን ባውንድሪውን ከማድረጋችን በፊት የልጆቹ ጥፋት ላይ ሳይሆን የሚያመጣውን ችግር የወላጅን ሰዓት እየረበሸ እንደሆነ ጠዋት ላይ የሚያመጣውን ጫናና ስትረስ በደንብ አርጎ ማስረዳት ከዛ በኋላ ደግሞ ሌሎችም መፍትሄዎች መጀመሪያ መነጋገር ማታ በጊዜ የተሰኛ ይቻላል ወይ ችግር ለመፍታት ያንንም አድርገን ደግሞ መፍትሄ ካልመጣ ን ባውንድሪ ባውንድሪ ማለት ህግ ማውጣት ማለት ነው እና አንድ ሰው ህግ ሲጥስ ቅጣት ይኖረዋል ልክ አሁንም ልጁ ያን የተሰጠውን ባውንድሪ ወይም ግድቡን ካለፈ ኮንስኮንስ ይኖረዋል ኮንስኮንስ ማለት ያው ዋጋ መክፈል አለበት ወይም ቅጣት መኖር አለበት ያ ነገር ሲተላለፍ እና በደንብ አድርገን ይሄ ነገር ካልሆነ እንደዚህ አይነት ኮንስኮንስ ይኖራል ብለን ማስረገጥ አለብን እና ኮንስኮንስ ካላደረገን ምንም አይነት ባውንድሪ ምንም አይነት ገደብ እናወጣ ትርጉም የለው ያንን ካደረግን በኋላ ደግሞ ኮንሲስተንት መሆን አንዴ ይሄ ይደረጋል ይህን ካላደረግ ብለን በአንድሪ ካወጣን በኋላ ልጁ ያንን ሲተላለፍ ማለት ነው ማድረግ ካልፈለገ አንድ ቀን ስልክ ይወሰዳል ብለ በሚቀጥለው ሳምንት ከተው ነው አበላሽ ነው ማለት ነው እና ኤክስፔክቴሽን የሚጠበቅበትን ነገር አላወቀውም ስለዚህ ቢደክመንም አቅም ባይኖረንም ያንን ለማድረግ ፈቃደኛ መሆን አለብን እንዲቀየር የምንፈልገውን ባህሪ እየተከታተልን ይደረጋል ያለውን ነገር ማድረግ አለብን እኛም ራሳችን እንደገና ባልና ሚስትም ደግሞ አንድ ሴንቴጅ መሆን አለባቸው መስማማት አለባቸው አንዱ ይሄ ይደረጋል ያለውን ሌላ ሰው ማፍረስ የለበት ምክንያቱም እንደዚ አይነት ግራ መጋባት ውስጥ ተገቡ ነገ ስራ የሄዱና አለቃ አንድ ነገር ኤክስፔክት ያደርጋቸው በዚህ በዚህ ሸዋ ወደው ሀላፊነታቸውን ላለመወጣት ነው የሚሞክሉት እና ጥሩ አይነት አስተዳደግ እንዲኖራቸው በኋላ ላይ ሀላፊነት ላይ የሚቀመጡ ሪስፖንስብል የሆኑ ልጆች ማሳደግ ከፈለገ ባህሪያቸውን እያንዳንዷ የምናደርገው ነገር ኦፖርቹኒቲ ነው እነሱን ለማሳደግ እና ለመቅረጽ የምናገኘው ድል ስለሆነ ይህን ያወጣነውን ባውንድሪ ደግሞ ኮንስኮንስ እያደረገን እናስተምራቸው በኋላ ላይ ሲለምዱት እኮ እነሱም ይወዱታል በሰዓት መነሳት መልመድ በኋላ ላይ ስራም ሲሄዱ ሊያረፍዱ ነው ማለት ነው እና ባውንድሪ ካደረግን በኋላ ኮንስኮንስ ይኑረው ያንን ደግሞ እየተከታተልን ማድረግና ፋሎፕ ማድረግ አለብን ማለት ነው በጣም ጥሩ ሀሳብ እስቲ አጠራ ያለች ረፍት ወስደን ደግሞ እንመለሳለን ከኛ ጋር አቆዩ ሰባተኛው ዓመታዊው ኤምፓወር ዘ ኮሚኒቲ ቅዳሜ ጁላይ 1 በዋሽንግተን ዲሲ ከመሽ ሰንተር ሞቅ ደመቅ ብሎ ቀኑ ሙሉ ይብላል እንግዲህ እንዳለፉት አመታት የተለያዩ ፓነል ዲስካሽንስ ወርክፕስ ስሞል ቢዝነስ ሄልት ወልነስ ካሪየር ዲቨሎፕመንት ቬንደሮች ይኖሩናል ለህፃናቶች የተዘጋጀ ልዩ ፕሮግራም ይኖራል ህብረተሰባችን የሚጠቅሙ የተለያዩ ሪሶርስ ይዘንላችሁ በዛ ቀን እንቀርባለን ማለት ነው ትኬታችሁን አሁኑን የያዙ ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ ቬንደሮች ደግሞ ሳሌምቪ አለም ፓወር ሲደሚዳ ካምብላችሁ ወይም ደግሞ በዌብሳይታችን በኩል ኮንታክት ታደርጉን ኢንፎርሜሽን እንቀላችኋለን ማለት ነው ጁላይ 1 በዋሽንግተን ዲሲ ኮንቨንሽን ሴንተር እንገናኝ ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል አንድ ብዙ ጊዜ በተለይ አሁን ወይ ግሮሰሪ ስቶር ስትሄድ ሊሆን ይችላል ወይ ሰው ቤት ተጋብዞ ሊመጣ ሊሆን ይችላል ዶክተር ምን አንዳንድ ልጆች በቃ ስሜታቸውን መቆጣጠር የማይችሉ ልጆች ወይ ቅብረ የረውራሉ ረፍ ሲባል አይሰሙም ይንጫጫሉ ይሽከረከራሉ እና ወላጆች ያፍራሉ ምክንያቱም ልጆቻቸውን መቆጣጠር የማይችሉ ወይም ኖ ማለት ስለማይባሉም ሊሆን ይችላል አንዳንድ ልጆች አሉ በቃ ቢሄቪየራቸው ወይም ባህሪያቸው በቃ በሰው ፊት ወላጆችን ትንሽ ሸምቀቅ የሚያደርግ እንዴት አድርገን ልጆቻችንን እናስተምር ስሜታቸውን መቆጣጠር እንዲችሉ ይሄ እንግዲህ ባህሪያቸውን መቆጣጠር እንዲችሉ ምን በምን በኩል ብናስተምራቸው ጥሩ ነው ትላለህ ይህንን አንድ ነገር ትዛሰኘሽኝ ድሮ ልጆች ሆነን ነው እኛ እንኳን እኛ አይደለንም የቤቱ ባለቤት ልጅ ነው እና ያው ምግብ ተቀመንትን ብሎ እነሱ የሚቀመጡበት ቤተሰቦቻቸው ተቀምጦ ለልጆች ተብሎ ደግሞ መሰብ መጣና መጣ ይሄ ልጅ እናትየው ሲያዘጋጁ እንቁላል የት እንዳለ ያውቃል የት ውስጥ እንደተደበቀ እኛ አናውቅም ግዶች ስጋ ቤት እንዳለ ያውቃል ቁጭ ብለን አንድ አራት እንሆናለን ላፍ ያችን እንቆላል አፍ ውስጥ ድርቅም እንደገና ደግሞ ላፍ ተተያየን ዋለ አንደኛው ከመካከላችን ያለው በኩርኩም ይዞ ገጥም ባለጌ አሁን እናትና አባትን ለማዋረድ ነው እንደው ቤት ውስጥ በልተ ማታቁምት መስለው እናት ይወደ ደነገጡ ምን ሆነ እንዴ እንትኑ ለበቃ እንጀራውን እኮ በቃ እንደው ምን እንትን አለ እና ይኖ ልጆች እንደዛ ናቸው አንዳንድ ጊዜ አሁን ይሄ ልጅ አልተነገረውም ማለት ነው እንግዶች ይመጣሉ አብረህ ተቀመጠ ትበላለ የምትበላውም ልክ እንደ ማንኛውም ጊዜ ስርአትህን ጠብቀ ነው አልተባለም ስርአተ ቤሱ ነው የበላው ይበላው ከኛ ጋር ማለት ነው ገላገለን ግን በኩርኩም በመምጣቱ የተረፈው እንቁላል በላቻል ስጋውና እንቁላል እና ልጆች እንደዛ ናቸው ብዙን ጊዜ ስርዓት ከውጭ ጋር ያላቸውን ግንኙነት ቅድም እንደተነጋገር ነው ቤታቸው ነው የሚማሩት እኮ ቤታቸው ውስጥ ጋር የምትነጋገሪበት ስርዓት አለ ከቤተሰቦች ጋር የምትነጋገሪበት ስርዓት አለ ያንኑ ይዘሽ ነው ወደ ውጭ የምትወጭው ቤት ውስጥ ስርዓት ከሌለ ግን ቅድም እንደተባል ነው ኤክስፐክትድ የሆነ ልጆች ንግግራችን አጫወታችን ቀልዳችን ቤት ውስጥ ነው የሚታረመው ቤት ውስጥ ነው የሚያድገው ከቤት ውስጥ ወተን ነው ወደዛ ምን ሄደው ውጭ ከወጣ በኋላ ግን ልጆቼን ተማሪዎቼን ምን ለው የምለው በሚረብሹበት ጊዜ ወደ ውጭ አውጥቼ አሁን የምታሳየን ቢሄቪየር ቤተሰቦች የሚያሳዩ ቢሄቪየር እንደሆነ የሚረዳው ነ እለዋለሁ አንደኛ ለቤተሰቦች ሪስፔክት እንደሌለ ተመልክቻለሁ አትወዳቸው ብለዋለሁ ዋይ ይላል ምክንያቱም አንተ ምታሳየኝ አሁን ቤተሰቦች ፍቅር እንደሌላቸው ሪስፔክት እንደሌላቸው አንተ ሪስፔክት እንደማታደርጋቸው እነሱ ይማራል ብለው ይልኳሃል እነሱ እዛ እንደምትማር ነው የሚያውቁት አንተ ዚህን ክፍለን እየረብሽክ ነው ስለዚህ ምንም አይነት ፍቅርና አንደርስታንዲንግ ሪስፔክት እንደሌለ ነው በቤት ውስጥ ቃጥ ይላሉቃ ምክንያቱም የምታሳይኝ ቤተሰቦችን ነው ደግሞ እነን ውእነን ው ቤተሰቦችን ነው የምታሳይኝ ይለዋሉ እና ቤት ውስጥ ነው የሚማሩት ሁልን ነገር ከሰው ጋር እናትና አባት በተለይ እናት በጣም ተተኩራለች አታውም እና ቤት ውስጥ ነው የሚማረው ስርአቱን እና በዛ ነው የሚማረው ብ ነው የማምነው ነ ዶክተር ብቃት ስሜትን መቆጣጠር እንዴት እናስተምራቸው ልጆቻችንን ፊሊቸውን ይናገሩ ግን እንዴት አድርገን ስሜት መቆጣጠር እናስተምራቸው ልክ ነው ዶክተር ካሳይ እንዳለው ልጆች ስሜታቸውን መግለጽ የሚለምዱት ቤት ውስጥ ነው እና ስሜታቸውን ገልጸው እኛ በተለይ በትክክለኛ መንገድ ሳይገልጹ ሚስብሄቭ አድርገው ዝም ምንላቸው ከሆነ ወይም ደግሞ የምንስጥላቸው ከሆነ ያው እያበረታታ ነው ማለት ነው እና ቤት ውስጥ ሆነን ልጆችን ስሜታቸውን መግለጽ በጣም ያንን ህሎት ማሳደግ አለብን እና እሱ ራሱ አንድ ሁል የሆነ ኤሪያ ነው ይሄ የስሜትን መረዳት ኢሞሽናል ኢንቴለጀንስ የሚባለው በእንግሊዝኛ የስሜት ብልህነት ስሜትን እንዴት ነው በትክክለኛው መንገድ ማወቅ መግለጽ የሚቻለው እና ብዙ ጊዜ እንደዛ ሚስብሄብ የሚያደረጉ ልጆች እንደዚ አይነት ባህር የሚያሳዩ ልጆች ስለማይችሉ ነው እንዴት መግለጽ እንዳለባቸው ፍላጎታቸውን ወይም ደግሞ ፍራስትሬሽናቸውን ዴታቸውን ስለማይችሉ ነው እና ልጆችን ቁጭ አድርገን ተቆጥታ ላውቃለው ውስጥ ተናዷል ቢተብልሃል ግን እንደዚህ ደግሞ ይሄ ብሄብር ግን አሁን የምታሳየው ፀዋይ ደግሞ ተቀባይነት የለውም እና እንደዛ እንድትሆን አንፈልግም ትቀጣለህ እንደዛስታደርግን ስሜት ስሜትህ መግለጽ መብትህ ነው እንነጋገራለን በኋላ ብሎ ስሜታቸውን እንዲገልጹ እንዲያውቁት ግን የተሻለ መንገድ እንዳለ ያንን ስሜት መግለጽ የሚችሉበት ኮሚኒኬት ማድረግ የሚችሉበት ደግሞ ሌላ መንገድ እንዳለ ማስተማር እና ስቀና ለማለፍ አንዳንድ ጊዜ ልጆች በጣም ጥሩ ያልሆነ ነገር ሲያሳዩ እንስቃለን ወይም ደግሞ ሱኮ እንደዚህ ነው እንላለን ወይም አንዳንዴ በወይስ ይባላል ወንዶች እንደዚህ ናቸው እያለን ወይ ደግሞ እድሜያቸው ነው አንዳንድ ጊዜ ብዙ ጊዜ የሚባለው ቲኔጀር ኮስ ነው እያለን ምንተዋቸው ነገሮች አሉ ግን በየትኛውም ኤጅ ቢሆኑ በየትኛውም እድሜ ክልል ውስጥ ልጆች መማር ይችላሉ ስሜታቸውን መቆጣጠር ወይም ደግሞ ኔጎሽት ማድረግ የሚፈልጉትን ነገር መጠየቅ የሚችሉበትን ነገር የተለያየ ዘዴዎች ልናስተምራቸው እንችላለን እና ኦልተርኔቲቭ ማሳየት በሌላ መንገድ የሚፈልጉትን ነገር መግለጽ እንደሚችሉ ያንን በውስጣቸው ማጎልበት አለብን ለምሳሌ አባትና ልጅ አባት ለምሳሌ ተቆጥቶ በሚናገርበት ጊዜ መቆጣቱን ከተረዳ አባትየው ይቅርታ አድርግልኝ ተቆጥቻለሁ ነገሩ ያስቆጣል ግን ተቆጥቼ ከመናገር ከአንተ ጋር አልፈልግም ቁም ነገሩን እንድነጋገር በረድ እስኪልልን ድረስ ወደ በኋላ እንነጋገር ሲል ልዩ ትምህርት ይማራል ከዛ አለም አባትየው አፉን ሳይከፍት በፊት መጀመሪያ ቪዥዋላይዝ ቢያደርግ ይኖ እኔ እሱም በሆነ ይህን ጥፋት አጠፋለሁ በአጠፋት ምንድን ነው ብሎ ራሱን መጠየቅ አለበት እና ሶስተኛ ደግሞ እኔ ከዚህ ቀደም ተሰለማ አለቀው ማለቆ በጣም ደግሞ ግሩም የሆነ ነገር ብሪዝ ኢን አውት አም ግሩም ነው እና ያ ትምርት ምን ይመስላል እሱ በጣም ይገርምሻል እሱ እኔ ድሮስ እንትን ስማሮም ስናገርም አይ መተንፋስ ደግሞ ምን ነበር ግን በጣም ጥቅም እንትን ኮል ዳውን ያደረጋል ሰውነት በጠቃላ ያው ማለት ነው ማረጋጋት ማረጋጋት እንቅልፍ እንኳን ካጣሽ በዛ ልትተኝት ይችላለች አንድ አስር ሀያ ጊዜ ካልችው እንቅልፍ ይዞች ይሄዳል እና ሰውነትሽን ውስጥ ያለውን ሰውነትሽን እንደዚህ እንደዚህ አይነት ሜቶዶች ከልጆቻቸው ጋር በሚነጋገሩበት ጊዜ ይቅርታ የመጠየቅ አባት ልጁን ይቅርታ የመጠየቅ ኖ ይቅርታ ተቆጣው ተና ነው ወይም ደግሞ ቅድም ዶክተር እንዳለችው መኪና ውስጥ ቁጭ ብሎ ጊዜውን እያሳለፈ ልጆች ያ ያሉ ሁሉ ነገር ኦብዘር ያደርጋሉ ማያሩት ነገር የለም ያን ስርዓት በቤት ውስጥ የሚያስተምሩት ከሆነ ውጭ ቅልብልባ ይሆነ ስርዓቱ ከሌለ ግን ስም ብሎ እንደ እንደፈለገ የሚኖር ልጅ ከሆነ አንዳንድ ዜ በሶሲሎጂ ኮንስፒኬስ ኮንሰፕሽን ይባላለ ቤተሰቦች ያላቸውን ሀብት በልጆቻቸው ለመግለጽ ይፈልጋሉ መኪና ያገዛለታል ምን ያደርግለታል ልጅ ደግሞ አንደርስታንድ ያደርጋለባት ዮም እንደፈለገ ስለዚህ ወጥቶ ጋጠወጥ ይሆናል መኪናን እያለ ባለጌ ሆኖ ነው የሚያድገው ማለት ነው ያ እንዳይኖር ቤት ውስጥ ያለ ስርአት ቤተሰቦች እናትና አባቶች ያ የሚያሳድጉት አንድ ትልቅ ሲቲዝን መሆኑን ማወቅ አለባቸው ያ ሲቲዝን መሆን አለባቸው ማወቅ አለባቸው አንድ ቀን መሪ ሊሆን ይችላል አንድ ቀን መምህር ሊሆን ይችላል ለአገሪቷ አገልጋይ ኮንትሪቢዩት ሊያደርግ የሚችል ሲቲዝን ማሳደጋቸውን ማወቅ አለባቸው በዛ ግንዛቤ ልጃቸውን ማሳደግ አለባቸው ማለት ነው ልክ ነው እንዳልኩ ስሜት መቆጣጠር ከኛ ስለሚማሩ እኔ ልጅ አንድ ነገር አድርጋ በቃ ልቤ ቅጥል ብሎ በቃ ኦ ማይ እንዴት ከመጮሄ በፊት አሁን ለው አሁን መናገር አልፈልግም ከአንቺ ጋር ወይም ከነገር በኋላ ግን ይህን ነገር አድረስ እናረጋለን ብለን ወክሀፕ ማድረግ በጣም ትልቅ ሚስጥር ነው ብዬ አስባለሁ ይሄ በማንኛውም እድሜ ቢሆን ልጆችንም ቢሆን ኦኬ ያሉ ሲጨፈ ሲጮሁ ምናምን ኦኬ አሁን ለጊዜው ወደዛ ጋር ትቆማለህ በረድ ስልልህ በኋላ መተት አነጋግረኛለህ አሁን እንደዚህ እያለቀስክ እየጮክ ምናምን አይደለም ስንላቸው ምንድን ነው የምናስተምራቸው ስትረጋጋ ነው ነገር መነጋገር የምንችለው እንጂ ዝም ብለን ስለ ጮህ ብቻ ኦኬ በቃ ስጩ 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 ሰጥ ይበል ስንል ኦ ስጮህ ሁሌ ይሰጠኛል ማለት ነው ስለዚህ ልጩ ይላል ማለት ነው አደለ ልጁ ሌላ ሀሳብ ወላጆች ብዙ የሚቸገሩበት የሚተቸገርኩበት ነገር ነው መጨቅጨቅ ልጆቻችን አንድ ነገ ወይ ቤታቸውም አመንታ ማጽዳት ሊሆን ይችላል ለቃ ስራቸውም መስራት ሊሆን ይችላል ሆምወርካቸውም ማረግ ሊሆን ይችላል ወራቨር ስን ሁሌ ስንጨቀጭክ ልጆች መስማት ያቆማሉ ከተወሰነ ጊዜ በኋላ እና ዶክተር ብቃት በምን በኩል ከጭቅጨቃ ውጭ እንደው የተሻለ ከልጆች ጋር ምን ነገር መነጋገር ምን ዘዴዎች ምክሮች ብትሰጪን እሺ በተለይ ትልልቅ ልጆች ከሆኑ ልጆቻችን ቅድም ያለውንም ባውንድሪ መጠቀም ይቻላል ወይም ደግሞ ይሄ ገደብ እና ህግ ማውጣት እና የምንፈልገውን ነገር መደረግ አለበት የንሱ ሀላፊነት ነው ያለውን ነገር ሪኢንፎርስ የምናደረግበት ወይም ደግሞ የምንጠብቀውን ነገር እንዲያደርጉ የምናስገድድበት መንገድ ሊኖር ይገባል ግን ትንንሽ ልጆች ከሆኑ እና የግድ ደግሞ እነሱን ማስተማር አለብን ቤት ውስጥ ትንንሽ ነገር በአቅማቸው የሆነውን ነገር መርዳት እና መሳተፍ አለባቸውና እሱ ጋር ስንመጣ ልጆችን ስራ እንዲወዱ ማድረግ ነው አላማችን መሆን ያለበት እና እንዴት አድርገን ነው ፈን የምናደርገው ይሄንን ጣንሳ ሰብስብ ከምንላቸው አብረናቸው ማንሳት እና እንደ ጌም አድርጎ መጫወት እስ ንሰብስበ ይሄን ነገር እንወዳደር ማን ቀድሞ ያጸዳል እያልን ሪዎርድ ማድረግ ያው ብሄቪየር ሪወርድ ብሄቪየር ሪፒትድ ይባላል እና አንድን ፀባይ በሆነ ነገር ከሸለምናቸውእና አንድ ሰው ደስ እንዲለው ካደረግን ያንን ጸባይ ሲያስብ የመልገም እድሉ በጣም ይጨምራል እና አብረናቸው ደስ እንዲላቸው አብረናቸው ማጽዳት ማበረታታት ውድድር ማድረግ ወይም ደግሞ ለልጆች ብዙ ልጆች ካሉ የተለያየ ቀን መስጠት አንተ ሰኞ ታጸዳለ አንተ ማክሰኞ እና ስ ውድድር ነው የማን ቀን ነው ቤቱ በጣም ቃ ሁሉ የተነሳሳ የሚሆነው እያለን መንገድ እየፈለግን እንደ ሽልማት ማድረግ እና ሪዎርድ ማድረግ እንደገና ደግሞ ሪወርድ ስናደርግ አንዳንድ ጊዜ ካቆየነውም ጥሩ አይደለም ዛሬ ለሰሩት ጥሩ ነገር የዛሬ ሳምንት ከሆነ የምንሰጣቸው የተሸለሙበት ሽልማት ለዚህ ጥሩ ስራ መሆኑ ሁለቱን ኮንዲሽኒንግ መኖር አለበት አንድ ላይ እነሱን ሁለቱን ብሄቤሮች እነሱ ያደረጉትን ጥሩ ነገር ና የወላጅን ሽልማት አንድ ላይ እንዲያስቡት ነው የማድረግ ዓላማችን እና ያው ሞዲፊኬሽን እንደዚህ ነው ስለዚህ አንድ ጥሩ ነገር ሲያደርጉ ትንሽ ነገር ቢሆን ወዲያው መሸለም የሚያስደስታቸውን አንዳንድ ጊዜ ደግሞ ማወቅ ለአንዱ ልጅ የሚያስደስተው ለአንዱ ሪወርድ አይደለም ትልቅ ነገር ሄደን ስልክ ልንገዛላቸው እንችላለን ግን እነሱ የሚፈልጉት በዛ ጊዜ ሱ ላይሆን ስለሚችል ማወቅ ልጆችን ምን እንደ ሪዎርድ መጠቀም እንደምንችል እንደ ሽልማት መጠቀም እንደምንችል እና የሚያደርጉትን ነገር ይህን ካደረክ አደርግልሃለው እያለ ቀስ በቀስ ምን ይሆናል ማለት ነው ልጆቹ ስራውን ከመጥላት ይልቅ ስራውን ከጥሩ ስሜት ጋር ከሽልማቱ ጋር እያገናኙት ስለሚሄዱ ስራ የሚወዱ ልጆች እየሆኑ ያድጋሉ ማለት ነው እና በዘላቂ መልኩ እየቀረጽ ናቸው ወርቅ ኤቲክ ወይም ደግሞ የስራ መውደድ እንዲኖራቸው እናደርጋለን ማለት ነው እና እንግዲህ በተለያየ መንገድ ሽልማት ወይም ደግሞ ያንን ብሄቪየር የምናበረታታባቸውን መንገዶች ማሰብ የመጨረሻ ጥያቄ ዶክተር ምንድን ነው ልጆቻችንን ኤምፓቲ ማስተማር ሌላን ሰውን ችግር መረዳት ሌላን ሰው ምንነት መረዳት ስናስተምራቸው ይሄ ግጭትን ለመፍታት ምን አይነት በምን በኩል ያስተምራቸዋል ግጭትን ስለመፍታት እንግዲህ መቸም ነው በእርግጥ በዚህ ሀገር ትምህርት ቤት ውስጥ ይማሩታል ከልጅነት ጀምሮ ነው የሚማሩት ችግር ቢኖረኝ ችግሩን አቃላለ ምናምን እያሉ እንትን ያደርጋሉ ጠዋት ጠዋት እንትን ሲሉ ግን ምንድነው ነው ከህይወት የምትናስተምራቸው ነገር ነው እሱ እኔ ለምሳሌ በበኩሌ ባደግኩበት ጊዜ አሁን ቅድም እንዳልሹ አባቴን የማመሰግነው በአንዱ ይሄ ነው ማታ ማታ በይዞን ይዞራል በመኪና እና በችግር ውስጥ የኖሩ ሰዎችን ሁሉ ያሳየናል እና እነዚህ ሰዎች የዚሁ ሀገር ዜጎች ናቸው እና መረዳት ያለባቸው ሰዎች ናቸው ችግራቸውን ማወቅ መረዳት ይኖርብናል ስታድጉ እናንተ ስትማሩ ይህንን ማድረግ አለባችሁ እያለ ያሳየን ነበር ከዛ ተምረናል ደግሞ ቤተሰቦቻችን ከሚያደርጉት እንትን አስተዋጽኦ ለሰዎች ከሚሰጡት የሰውን ችግር የመስማት እንደኔ ካንስላ መሆን የለበሽም የሰውን ችግር ለመስማት ከህይወት ውስጥ የሚወጣ ነገር ነው ከምታየውና ካደግሽበት ነገር የሚወጣ ነገር ነው ስለዚህ አንድ ቦታ ላይ ችግር ሲኖር ብዙዎቻችን ከችግር እንሸሻለን ከችግሩ እንሸሻለን ረን የለውበትም ም ማያገባህን ምናምን አለ ግን ችግሩን የማወቅና የመረዳት ለዛ ችግር ደግሞ መፍትሄ መስጠት ልጆቻችን ልናስተምራቸው እንችላለን ልጆቻችን አሁን አንዳንድ ደስ ይለኛል ቤተክርስቲያን ውስጥ ለምሳሌ ሙዳይ ሙጽት በሚዞርበት ጊዜ እናትና አባት ለልጆቻቸው ገንዘባቸውን ይሰጣሉ ና ልጆቹ ያስቀምጣሉ እዛ ውስጥ ምንድን ነው የሚያስተምሯቸው የሚያስተምሯቸው መስጠት ነው ደግነት ነው የሚያስተምሯቸው እና ያን እንደዚህ እንደዚህ አይነት ጥቃቅን ነገሮች ልጆቻችንን ማስተማር ይኖርብናል ማለት ነው በጣም ልክ ነው ልክ ነው እንግዲህ ዶክተር ክንፈ ዶክተር ብቃትም ብዙ ጠቃሚ ሀሳቦችን ነው ያካፈላችሁን ዛሬ ተመልካቾቻችንም ከዚህ ብዙ የተማሩት ነገርን እንደተማርኩት ያለ ይመስለኛል ንኪዩ ጊዜያችን ወስዳችሁ ቆይታ ከኛጋር ጋር ስላረጋችሁ ሁለታችሁንም በጣም አመሰግናለሁ እኔም ደግሞ አመሰግናለሁ በጣም ይህን እድል ስለተሰጠኝ ንኪ እንግዲህ ተመልካቾቻችን የዛሬ ፕሮግራማችን በዚህ ላይ ያበቃል በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደናቆዩልን